ሰላም ሰላም፣ ውድ የዩቲዩብ ተከታታዮች ሰላማችሁ ብዝት ይበልልኝ። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውድ ሀገሬ ልጆች፣ ሁሌም ቢሆን መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዙ ነው ይከፈልናል። ያስቀየምናቸውን ይቅርታ ሳንጠይቅ የምንወዳቸውን እንደምንወዳቸው ሳንነግራቸው እች ደቂቃ አትለፍ። ውድ ጓደኞቼ፣ ከምናየው ከምንሰማው አስከፊ በሽታ ሀገራችንና እንዲሁም ዓለምን በሞላ ፈጣሪ አምላክ ምሕረቱን ይላክልን፣ ሰላማችሁ ይብዛ። ዛሬ ትንሽ ነገር ስለ እመቤታችን ስለ ቅድስት ድንግል ማርያም እንኳን አደረሳችሁላችሁ መጥቻለሁ። ዛሬ እንደሚታወቀው ግንቦት አንድ እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሳራ የተወለደችበት ቅዱስ ቀን ነው። እመቤታችን ቅድስት ድንግል ማርያም ከአባቷ ከኢያቄም ከእናቷ ከሳራ የተወለደችው በእርጅናቸው ዘመን ነው። እናታችን ቅድስት ድንግል ማርያም ስትወለድ በስለት ነው የተወለደችው። እናታችን ቅድስት ሳራ ልጅ የላትም ነበረ፣ እንዲሁም አባታችን ኢያቄም ልጅ የለውም ነበረ። እናም በዘመኑ በነበሩበት ጊዜ መስዋዕት ይቀርብ ነበር ለቤተ ክርስቲያን። ደግሞ መስዋዕት ማቅረብ የሚችለው ልጅ ያለው ሰው ነው። ምክንያቱም በዛን ዘመን ልጅ የሌለው ሰው እርግማናም ነው ወይም ኃጢአተኛ ነው ተብሎ ስለሚቆጠር፣ እናታችን ቅድስት ሳራ ምንም አይነት ሀብት የላቸውም፣ ድሃ ነበሩ። እናም ልጅም ስለሌላቸው ለቤተ ክርስቲያን መስዋዕት ሲያቀርቡ መስዋዕታቸውን ማንም ሰው አይቀበልላቸውም ነበርና በጣም በጾምና በጸሎት በመትካት ሱባኤ በመያዝ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ጸሎታቸውን ሰምቶ ለዓለም ብርሃን፣ ለዓለም አማላጅ፣ ለዓለም ምርኩዝ፣ ለዓለም መሰላል የሆነችውን እናታችን ቅድስት ድንግል ማርያም ተጸንሳ በዚህ ግንቦት አንድ ቀን ተወልዳለች ማለት ነው። እናታችን ቅድስት ድንግል ማርያም የተወለደችው በተራራማ ቦታ ነው። ምክንያቱም እናታችን ቅድስት ሳራ በጸነሰችበት ወቅት የእናታችን የቅድስት ሳራ ጽንስ በተንቀሳቀሰበት ቦታ ሁሉ ተአምር ያደርግ ነበር። ፈውስ ይደረጋል፣ ሙት ይነሳል፣ ብዙ ነገሮች ይደረግ ነበር እና በዘመኑ የነበሩ አይሁዶች በቅናት ተነሳስተው መግደል አለብን ብለው አስበው ነበር እና እግዚአብሔር ባወቀ እናታችን ቅድስት ድንግል ማርያም እንደ ጸነሰች እናታችን ሳራ ከአባታችን ቅዱስ ኢያቄም ጋር ወደ ተራራማ ቦታ ሄደው በድንገት ስንቅ እንኳን ሳያዘጋጁ ከዘመኑ ከነበሩ አይሁዶች ለማምለጥ ብለው በተራራ ተወልዳለች። በተወለደችም ጊዜ ምንም አይነት ምግብ ስላላዘጋጁ ንፍሮና ጥራጥሬ ነበር ይበሉት። ለዛ ነው ዛሬ ላይ ግንቦት አንድ ሲሆን ንፍሮ ጥራጥሬ አድርገን የምናከብረው ማለት ነው። እና ይች ቀን ለኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጣም ለየት ያለች ቀን ነች። ምክንያቱም የመዳናችን ምክንያት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከዲያብሎስ ባርነት ወደ ነጻነት እንድንመጣ ምክንያት የሆነችን ንጽሕት ቅድስት ድንግል ማርያም የተወለደችበት ቀን ስለሆነ በጣም ለየት ያለ ቀን ነው። እናም ውድ ጓደኞቼ እንኳን አደረሳችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እመቤቴ ቅድስት ድንግል ማርያም ምልጃዋ አይለያችሁ። የልጇ ቸርነት፣ የእሷ አማላጅነት ሁልጊዜም ከሁላችን ጋር ይሁን። ሰላማችሁ ይብዛ። ላይክ፣ ኮሜንት፣ ሰብስክራይብ በማድረግ ቻናሌን አሳድጉልኝ። እወዳችኋለሁ የሀገሬ ልጆች።